ወይኔ ይሄ ሰሞን ሰርጌ ነው። አንድም ቀን እንደዚህ አይነት እልም አይቼ አላውቅም። በቃ ቤሎ ደግሞ በጣም ትልቅ ነው ሲያምር። ሚዜዎቼ እሱ ቀያይ ልብሶች ለብሶ አንድም ቀን እንደዚህ አይነት እልም አይቼ አላውቅም። እኔ ላገባ ነው ላገባ ነው። ያንን ጦንቃይ ሰውዬ ጠርቼ ይሄን እልም በደንብ ማስፈታት አለብኝ። እኔ የምለው አንተ ይሄ ስራ ዝም ብለህ ይሄ ቆሻሻ ስራ ትላለህ? እኔ ያደኩበትን ስራ ቆሻሻ ትላለህ? ይሄ ስንት ሰው ያገናኘውበት፣ ስንት ሰው ያፋታውበት። አንቺ ከበሩ ላይ ትቀምጫለሽ፣ ከዛ ምን አለሽ ሳ አንቺ እዛ ላይ ትቀምጫለሽ። አይ እኔ ባረድር ትዳር አይደለኝም ሲትል ይፈልግሻሉ። ቻንስ ታገኛለሽ። ቻንስ ሚስቱን ትቶ እኔን ያገባኛል ከዛ አንዱ። አረ አንቺ ደግሞ እጭ የባል ሰው ትፈልጋለሽ እንዴ? እንደው ታጥቦ ጭቃ የኔ ቤት ሁሌም እንዳራረበት ነው። የሌላ ሰው ቤት ወንድ አለ፣ የሚገባ የሚወጣ ሰው አለ። የኔ ቤት እኔና ግድግዳው ብቻ እንደዚህ ተፋጠን ቀረን። ገደቢስ ነው ይሄ ቤት፣ ምን ቤቱ ብቻ እቃውም ጭምር። አይ ወይ አምላኬ፣ እኔ ብቻ መች ትዳር እንደሚኖረኝ እኔ ናፈቀኝ። መቼ ነው እኔ ባልም አገባው? እንደ ጓደኞቼ እንደው ትዳር ኖሮኝ የሚቆጣጠረኝ ወንድ ባገኘው በቃ ሄድ ነው ሁሉም ነገር። አሁንማ በቃ የሰው ቤት ሁላ መሄድ አስጠልቶኛል። በየሄድኩበት ባሌ እንደዚህ ሆነ፣ ባሌ እንደዛ ሆነ፣ ባሌ በዛ ገብቶ፣ ባሌ በዛ ወጥቶ፣ እኔ ፎዚያ ደግሞ ቤቴ ጸጥቶ፣ ቤቴ ሳይጸዳ፣ ቤቴ ሳይቦካ እያልኩኝ በቃ ሰው ሁላ ስቆብኛል። አሁንስ ሽልችት ነው ያለኝ። ኧረ ዳ እሽ፣ ምን አይነት ኑሮ ነው ዛሬ? እስኪ ቆይ ፈጣሪ አያምጣውና ብሞት ይሄን ሁሉ እቃ ማን ሊበላው ነው? እና አንተንስ ቢሆን ያንን ሁሉ ብር ይሄን ሁሉ አመት ለፍቼ ሰርቼ ባንክ ቤት መበስበሱ ነው የኔ ብር? ምን ይሻለኛል እኔ ዘንድሮ? እንደው የሚገዛ ቢሆን ወንድ የሚገዛ ቢሆን እንደው እገዛለሁ። ምን አለበት የኔ እርሜ ልክ እንደ ፊቴ ልጅ ቢሆን። እስኪ ይሁት እስኪ ፊቴ እኮ ገና ልጅ ነኝ። ትንሽችን ማክል ትንሽ ገና እንቡጥ ከመሬት የሚወጣ እንቡጥ ነኝ ፊቴ። እርሜ ግን ምን ያደርጋል 66 ዓመቴ ነው። ምን ይሻለኛል? አይ እርሜ ምን አለበት እነዚህ ወንዶች አንዳንድ ጊዜ አሮጊቶቹንም ቢያገቡ። ለነገሩ ፊቴ አሁን ልጅ ነው የሚመስለው። ምን ነው አሮጊት የሚመስለው? የእኔ እርሜ ተነሱ ጋር ፊታቸው ላይ ተጽፎ አይታይ። አረ እንደው እኔ የሚያይ ሰው በሙሉ ዱአይ ማድረግ አለባቸው እኔ ባል እንደማገባ። አሁንስ በጣም ማነው? ይግቡ ይግቡ። አረ ግቡ። ጋዴነሽ ደህና ነሽ? ጋዴነሽ ሰላም ነሽ? እንዴ እናቴ ቁጭ በይ ግቢ። ሆነሽ እንደዚህ ከክክክክ ትላለሽ አንቺ ደግሞ። አይ እናቴ እንዳንቺ ደህና ባል የለኝ። ደህና ቤት ነው አቅፌ ያለሁት። ተባል ባል የለኝ ተልጅ ልጅ። እኔ የምለው ለነገሩ ባል ሳይኖር ልጅ እንዴት ይኖራል? እኔ ጭንቅላቴ አሁን ሳብጃለሁ መሰለኝ። ባል ሳይኖር ልጅ ይኖራል? እባክሽ አንቺ ከወንድ ታሰባለሽ እንዴ? እንዴት አላስብም? አታይም እንዴ? አሁን እያሰብኩ ያለሁት ምን መሰለሽ፣ ይሄ ሰሞን ሀሳብ እየገባኝ ያለው አታይም፣ ቤቴ ቆንጆ ነው አይደል? በዚህ ላይ ብሬ ብታይ ባንክ ቤት ተይኝ፣ ባለ ባንክ ቤቶቹ ተባል ባል የለሽ ተልጅ ልጅ የለሽ። ቤተሰብሽንም ደግሞ እነሱም በቃ አይፈልጉሽም። ምክንያቱም ትዳር የለኝማ እኔ ቆሞ ቀርችን አሮጊት። እኔ የምልሽ ለመሆኑ ፊቴ ገና ልጅ ነው አይደል? ፊቴ እኮ ልጅ ነው። አይ አንቺ ደግሞ ገና ልጅ ነሽ። አንድ አመት ሴት ትመስላለሽ አንቺ። ወይኔ እውነትሽን ነው። ታውቂያለሽ በቀደም የጓደኛዬ ልጅ ስንት አመቷ መሰለሽ? የ12 አመት ልጅ ናት። አንድ ላይ ሱቅ ሄደን እኔን ታናሿ ነሽ አሉኝ። እሷ ግን 12 አመቷ ነው። እርሜሽ ስንት ነው ሲለኝ 66 አመቴ ነው አልኳቸው። በቃ ምን ታደርጊዋለሽ? እኔ የምለው
ከእንግዲህም በኋላ ማለት ነው እርሜን ቀነስ አድርጌ መናገር አለብኝ። ግን ፊቴን በደንብ ማየት አለብሽ። አይ ፊትሽ አያስተዋስም። አያስታውቅም ማለት? አዎ አያስታውቅም። አያስታውቅም በደንብ አያስታውቅም። ወይ ደግሞ እርሜ እንትን የሚያደርግ እርሜ የሚቀንስ ቦታ አለ እንዴ? እርሜ የሚቀንስ ቦታ ይሄድና አንቺ ምን ሆነሽ? አንቺ እንደዛም ትመስላለሽ። ትንሽ ልጅ ትመስል ቢጩ ነው የምትመስልሽ። አንቺ ቢጩ ነኝ አይደል? አዎ በጣም ስለ ትልቅ ምንም እንዳታስብሽ። በቃ እኔ የምለው የሆነ ቀን ማለት ነው ያን ጊዜ ሂጂ ያልሽ ቦታ ያ እልብ ምናምን የሚፈታ ሰውዬ ወረቀት ምናምን ይዞ የሚሄደው ታስታውሻለሽ? ያን ጊዜ ሂጂ አላልሽኝም? ያን ጠንቃው? አዎ ያ ጠንቃይ ጋ እኔም ባሌ ጋር ተጣልቼ ሄድኩኝ ነበር። ሄድሽ አንቺ? ወይኔ ተባልሽ ጋር ተጣልተሽ ሄድሽ ነበር? ከዛን መልሶ አንድ አደረጋችሁ ማለት ነው? አንድ አደረገ። ወይኔ እሱ ይችልበታል ማለት ነው። እኔንም አሁን ይድረኛል። ግን እኮ አንድ ቀን መጥቶ እንዳልሽኝ ሄድኩኝና እሺ ስንት አመትሽ ነው አለኝ። 66 አልኩት። እሺ ግን ፊትሽ ትንሽ ነው እኔ ጋር እኔ ጋር ልጅ ቆንጂዬ፣ አንቺ በእውነት ስንት አመትሽ ነው? አንቺ ደግሞ ጓደኛዬ እንደው ልጅ መስላለሁ እንጂ ታውቂያለሽ? መስላለሽ ማሻአላ። አንቺም ልጅ ትመስላለሽ። እኔና አንቺ ምስጢር አይደለም። ስንት ትሆናለሽ አንቺ? ስንት ትሆናለሽ? ግን ትንሽ ማንም ሰው አይስማም። ይሄም ስታራ ምንም ማንም ሰው አይስማም። እኔ ብዙ እኮ ግን ጓደኛዬ፣ ያን ጊዜ ታውቂያለሽ፣ ያኔ ረስተሽ ነው እንጂ አንቺ ስትነግሪኝ ሰውዬው ረዣዥም እርሜሽ ረዥም ተሆነ አይድርሽም ስላልሽኝ 10 አመት ብቻ ነው የቀነስኩት። 10 ብዙ አይደለም። ያው 10 ቀነስኩኝ። 66 አደረኩት፣ 76 ነበርኩኝ። ለዚህ ነው ታውቂያለሽ፣ በኔና ባንቺ ይቅር ሰውዬው እውነትም ጠንቋ ያውቃል አይደል? የሚያወሩት እኔና አንቺ ያወራነውን ተሰማ እሱ በቃ በኔና ባንቺ ይቅር ምስጢር ነው። ታውቂያለሽ ታዲያ ከዚህ በፊት ምን እንዳረኝ? እርሜሽ ስንት ነው ስለኝ 66 እውነትሽን ነው? አዎ እውነቴን ነው። ከዛን አለኝ ተነሽ ቁም ያለና መተረኝ። ሜትርም አለው ቁመቴን እንደዚህ ነው። በሜትር ያውቃሉ እንዴ እንትን ልበይ? እርሜ ሳይሆን ቁመት ሻጭን ነው። እኔ ጋር ያሉት ወንዶች ረጃጅም ናቸው። እዚህ ላይ ተሞልተው ያሉት ስማቸውን ጽፎ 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 ብታይ ወይ ብዛቱ ወይ ብዛቱ። ከዛን አለኝ አንዱ ግን ቁመቱ ታንቺ እኩል ነው ግን አንቺ ማጭር እሱ ማጭር አትመጣጠኑም። ለሱ ረጅም ሴት ናት የምትገባው። ልክ እንዳቺ አፍታም ነው። በቃ አፍት ምንም አይሰራለትም ረጅም ሴት ነው አለኝ። እኔ ቋቋ ጫማ እንኳ ስለብሼ አብሬ እሄዳለሁ ስል እምቢ አለኝ። ስለዚህ ምን ማድረግ አለብኝ? የምረጅኝ ነገር አለ? እሺ ቆንጂዬ፣ ምንም ችግር የለም። በዱንያ ሳታገብም በአክራ ትገባለሽ። እሺ እኔ ማበዴ ነው ወደኩኝ። ኧረ ስለ ዱንያ እንዳታስቢ። አንቺ ደግሞ አንቺ ነው የአንቺ ጥሩ ሀሳብ ይው። አንቺ ጥሩ ሴት ከሆነች ከአዱኛ ላይ ትሰራለች፣ ከር ምን ሁን ትሰራለች። በአክራ ማንም ሰው ካይነካ ወንድ ታገባለሽ። አንቺ 10 ታገባለሽ። በቃ አንቺም ከአክራ ማንም ሰው ሳይነካ ወንድ ታገባለሽ። አንቺ ምንም እንዳታስቢ፣ ገንዘብ አለሽ፣ ቤት ይሄን ቆንጆ ቤት አለሽ። ምንድን ነው የምታስቢ? እኔ ብር ካለኝ ቤት እንደዛ ቆንጆ ካለኝ ስለ ወንድም ምንም አያስብን ነበር። በቃ በአክራ አገባለሁ አይደል? ታገባለሽ። በቃ ግን ያለሽ አያስብም እንግዲህ በኋላ። እሺ አሁን እኔ ልሄድ ነው። የት ነው የምትሄጂው? የት ነው የምንሄደው? ጥሪ አለኝ የኔ ጓደኛ ጋር እኔ ዛሬ እኔ ጋር አለችኛት። የተጠራ ነው ባለትዳር ነው። ምንም ችግር የለም። አንቺ ጓደኛ ከሆነሽ አብረን እንሄዳለን። ምን ሆነሽ? እኔ ባለትዳር ኧረ ትለቅሽ። ምን ሆነሽ ቆንጅዬ? እኔ እኮ በእርሜ አንቺ ልመልጥ ነበር። እንደው ባለትዳር ቢሆን እኔ የምትለው ነበር። በቃ እኔ አልሄድም። እኔ ባለትዳር አይደለሁም። ሁሉም ሴቶች ባለን ትቀማብኛለች፣ ባለን ትቀማብኛለች እያሉኝ። በቃ እንዳትለቅሽ ቆንጅዬ። ምን ሆነሽ? አክራ ትገባለሽ አላልኩሽም እንዴ? በቃ አክ ጓደኛሽ ጋር አክር ይሄዳለሁ። አክራ ትሄዳለሽ? እኔ ጓደኛ ባለትዳር ብቻ አላልሽም? በቃ ሂጂ፣ ጊዜ እንዳይረፍድብሽ በይ ሂጂ። አረ አንቺ ጓደኛ የነሽ ምንም ችግር የለም። እንሄድ አብረን
በቃ እንግዲህ አልሄድም ብየሻለሁ አልሄድም ሄጂ አንቺ እንዴ ምንድነው እሱ አልሄድም ልጅ ተናደደሽ እንዴ በቃ ለምን አልናደድም ሴትዮዋ ነውር አይደለም እንዴ ባለትዳር ብቻ መጣረው ነው ችግር የለም ይሄ ጓደኛ ነኝ ምንም ባለትዳር ሳትሆንም ችግር የለም ይሷ ጓደኛ ነች አላለው በቃ ሄጂ አልሄድም ብያለሁ አልሄድም አልሄድም እቺ ሰይጣንሽ መጣ እንዴ በቃ አልሄድም እንዴ አረ ሰይጣን አለሽ እንዴ አብረን እንሄዳል ምን ሆነ አልሄድም ብያለሁ አልሄድም ሄጂ አንቺ አልሄድም ትሪ ያለችኛ ችግር የለም አልፈልግም በዚህ ባለትዳር አላለችም በኋላ ችግር የለም አንቺ ትገባለች አልፈልግም ብሩ ላይ ትቀመጫለሽ ችግር የለም ባለትዳሩ ውስጥ ይገባሉ አንቺ ብሩ ላይ ትቀመጫለሽ እንዴ እኔ ብቻዬን በር ላይ ልቀመጥ የምሮታ የሚገባ ሁሉ ይያየኝ ሚስቶቹ ያንቺን እንደ በጫማ ቻንስ ቻንስ ይፈልግሻሉ አንቺ ያውቃሉ አንቺ ከበሩ ላይ ትቀመጫለሽ ከዛ ምን ሆነሽ ሳ አንቺ ዛሬ ተቀመጫለሽ አይ እኔ ፓራድር ትዳር አይደለኝም ትትል ይፈልግሻሉ ቻንስ ታገኛለሽ ቻንስ ሚስቱን ትቶልኝ ያገባኛል ከዛ አንዱ አረ አንቺ ደሞ እጭ የባል ሰው ትፈልጋለሽ እንዴ እንዴ ታገባኝማ እሺ ምን ጫነቀኝ ባል አጥቼ ቆሜ ተምቃል ሚስቱ ፈቶን እንቢያገባኝ ይሻላል አንቺ ይሄ ጎድኛለሽ እንዴ ምን ነው አጠፋሽ አንቺ የባል ሰው ባል አይደለም የባል ሰው ሂጂ ሂጂ አንቺ ደሞ ሂጂ ሂጂ ሁለተኛ ነገር እንዳመጭ ሂጂ ሂጂ እሺ ሄድኩኝ እንዴ ስታገቢ እመጣለሁ እሺ ስታገቢ እመጣለሁ ሰርግሽ ላይ ማን ሞኛለና ነው አንቺን የሚጠራው የኔ ሰርግ ቀርሞሙችና ተስካርሽ ደገሳለ ቀርሞ እኔ ባር ላግኝና እንጂ አንቺን ልጠራ ነው መስራ አጥቼ ሽግር የለም ስታገቢ ሆቴልም ሳይመጣም ቤትሽ ይመጣለሁ እሺ ታጥሪም ይመጣለሁ እሺ ምንም እንዳታስብ እሺ ጥሩ ጓደኛ ቢኖረኝ እቻውን ደና ጓደኛ ብትሆን ስንት ስንት የባሏ ጓደኞች አሉ ስንት ያላገቡ አጫጭር እኔን የሚያካክሉ እርሚያቸው 60 70 አመት 80 አመት የገባ ብዙ የባሎ ጓደኞች አሉ። እምትወደኝ ቢሆን አንዷን ጓደኛ ያላገባቻለሽ አጭርናት አግባት ትል ነበር። እኔም ብትወደኝ እሷ ግን የምፈልገው እኔ ቆሜ እንደምቀር ቆማ ትቀር። እኔ ብቻ ባል አገኝ እንጂ የኔ ሰርግራ ድርሽ አትልም ድርሽ ድርሽ አትልም። አሁንስ ድክም ምን ያለኝ በቃ ልብሴን ቀይሬ አርጌ ለጥ ልበል የታባቱ ንስነው ኡፍ ሰራው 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 ስንት አመት ሙሉ ስንት አመት ነው የሰራሁት አረ ሙሉ ልሜን ስራ ላይ ተንገዲም በኋላ የቀረኝ ርሜን እንዳለችው አክር ላይ አገባለሁ ስሞታ አገባለሁ ይሄ መልቀያማ አሁን ለጥ ሐሳቤን ጨርሼ እረክ እኔ ለራሴ በጣም ደክሞኛል ገና መታ ጭንቅላቴን ታዙሯል ጽራሽ ብላ ብላ ባለ ትዳር እንጂ ሌላ አልፈልግም ትላለች ምን አይነት የተረገመች ናት የደላት የደላው ሙቅ ያላመጣ ያገባኑ በቃ
ወይኔ ይሄ ሰሞን ሰርጌን አንድም ቀን እንደዚህ አይነት ልማይች ያላውቅም። በቃ ቤሎ ደሙ በጣም ትልቅ ነው ሲያምር ሚዚዎች ደስ ሲሉ ቀያይ ልብሶች ለብሶ አንድም ቀን እንደዚህ አይነት ልማይች ያላውቅም። እኔ ላገባ ነው ያንን ጦንቃይ ሰው እየጠርቼ ይሄን እልም በደንብ ማስፈታት አለብኝ። ስለዚህ በቃ ለጓደኛ የራሱ አልናገርም፣ ምክንያቱም ሰርጌን አንድ ሰው አልጠራ። አግብቼ ወልጄ ምናምን ለልጄ ልደት ብቻ ነው መጠራቸው። በቃ እልሜ ተሳካ። አቶ አፍራሽ እንደውል ይሄን እልሜን በትክክል መፍታት አለበት። ለራሱ ስሙ ራሱ አፍራሽ ነው፣ ይሄን እልሜን ነው የሚያፈርሰው። ልደውልለት እስኪ መጥቶ ይፍታልኝ እልሜ ሳይጠፋብኝ። ሄሎ አሰላም አለይኩም፣ እንዴት ነው አፍርስ? ደህና ነኝ አልሐምዱሊላህ። አንተ እንዴት ነህ? እርሶ እንዴት ነው? እኔ ደህና ነኝ። አሁን በቃ እዚህ ስትመጡ ነው ማወራላችሁ። ቶሎ ብላችሁ እልሜ ሳይጠፋብኝ ቶሎ እኔ ጋር እንደምመጡ ፈልጋለሁ። የሆነ እልም አይቼ እልሜን እንደምፈቱ ፈልጌ ነበር። አዎ ፎዚያ ነኝ፣ በቀደሟ ልጅ። አዎ እሺ ጠብቆታለሁ። አሁን ኑ ቶሎ። እሺ ቻው። እንግዲህ አፍራሽ ነው ወይስ አፍርስ? ስሙ ራሱ እኮ አይያዝም፣ ደግሞ በዚህ ላይ ዱርዬ ነው የሚመስለው። ውይ ያይ አፍርስ አፍራሽ። ማን ነው? ይግቡ። ሰላም አለይኩም። ወአለይኩም ሰላም። ሰላም ነው አፍራሽ። ቁጭ በሉ። ምን ላምጣ? የሚጠጣ ሻይ? ቁጭ በይ። እሺ የሚጠጣ አፈልጉም አይደል? አንፈልግም። እስኪ ወደ ጉዳይሽ ግቢ። ምን መሰሎት? አረ ወደ ጉዳይ ግቢ። ምንድነው? ምን መሰሎት? በልሜ ምን ሆንሽ? በልሜ ምን መሰሎት? አፍራሽ፣ እንደው አፍራሽዬ፣ ስንት አመት ሙሉ ትዳር አፍራሽ። በልሜ ኡፍ። በልምሽ ምንድነው ያንቺ? ወደ ጉዳይ ግቢ አፍራሽዬ፣ እንደው አፍራሽ። በልሜ አፍራሽ። አይ እናት፣ ወደ ጉዳይሽ ግቢ። አዎ በልሜ ምን ነበር ያየሁት? በልሜ በልምሽ ሙሽራ ሆኜ ባል አግብቶኝ አግብተሽ ምናምን ነው ያየሽው? አዎ አገባኝ፣ ወንድ እኔን አገባ። ከዛም ቤሎ ለብሼ ሚዜዎቹም አሉኝ። አግብተሻል? አንቺ አግብተሽ ያየችው እንዴት እንደሆነ ታውቃለሽ? ቤሎች በጣም ትልቅ ነው። አዎ በጣም ትልቅ ነው። ከጡትሽ ላይ ትንሽ ወረድ ያለ። አዎ ወረድ ያለ ነው። አዎ ከዛም በኋላ ሁለት ሚዜ ነበረሽ? አዎ በጣም አለኝ። አውቀሃል? ካላት ሁለቱ ሚዜዎቹ ግን ጠፉ በኋላ ላይ። አዎ እውነትህን ነው፣ ጠፉብኝ። ስለዚህ ከአሁን በኋላ ማግባት አትችልም። ለምን? አዳምጪ። ለምን እንደሆነ ታውቃለህ? አንድ ሰው በህልም ካገባ ዳግመኛ አያገባም። በዛ ላይ ደግሞ እድሜሽ እኮ አይተሻል፣ ፊትሽ ብቻ ነው ህፃን የሚመስለው። እውነት ሆነ? ትንሽ ነው ፊትሽ ብቻ ነው እንጂ ህፃን የሚመስለው። አንቺ ግን በጣም አሮጊት ነሽ። እድሜሽ እኮ 10 ስለቀነሽው አሁን 66 ነው። ድሮ ግን 76 ነበር አይደል? ነበር። እኔ እኮ ያን ጊዜ ካሁን በኋላ አንቺ የሚያገባ ሰው የለም። የሚያገባኝ ሰው? ካሁን በኋላ አንቺ የሚያገባ ሰው የለም። አፍራሽ እኔ የምለው አንተ ይሄ ስራ ዝም ብለህ ይሄን ቆሻሻ ስራ ትላለች። እኔ ያደኩበትን ስራ ቆሻሻ ትላለች። ስንት ሰው ያገናኘውበት፣ ስንት ሰው ያፋታውበት፣ ስንት ሰው ያፋ ይሄን ቆሻሻ ስራ የኔን እልም መፍታት ያልቻለውን ይሄ የኔን ልብ የሰበረውን ስራ እንዳትሰራ። ሁለተኛ ለምን እሱን ትተህ እኔን አታገባኝም? ተው አግባኝ። ላግባሽ? አዎ አግባኝ። እኔ እንደዛ ከሆነ እድሜሽን ቀንሼ 76 ነበረሻ። 76 በሁለት ሲካፈል 33 ነው የሚሆነው። በቃ 13 አድርገው። እኔ 13 ዓመቴ ነው። 13 ስለዚህ ላግባሽ? አዎ አግባኝ። 13 ቀንደኛ ነሽ? ቀንደኛ ላግባሽ?
ኦኬ ያው አግባሽ ኦኬ ለያግባሽ እሺ እሺ